ጦርነቱ እንዳለ ሆኖ ወጣቶች በጎን ከጦርነቱ ጎን ለጎን ወደ መንደር እየተከደ ወጣቶች እየተለቀሙ እየታደኑ ዳውሪ እየታደኑ እየተገደሉ ወደ ገደል እየተጣሉ እንደነበር እናውቃለን። ለዚህም ማህበረ ዴጉዬ ምስክር ነው። ይሄም በዓለም ጋዜጠኞች ሁሉ የታየ የተረጋገጠ ነው። በሲኤንኤን እና ብዙ በበርካታ ሚዲያዎች የውጭ ሚዲያዎች የተረጋገጠ ነው። እና እንደገና ደግሞ በጅምላ ግድያ ደግሞ በአክሱም አውደ ምህረት የተፈጸመው ከ800 እስከ 1000 ህዝብ ተረሽኗል። እንደገና በማርያም ደንገላት ደግሞ ምዕመናን ጸሎት ቅዳሴ አስቀድሰው ወደ አውደ ምህረቱ ከወጡ በኋላ ሲየት የለው እንዲ የለ ህፃን የለ ሽማግሌ የለ ወደ 154 የሚሆኑ ካህናትና ምዕመናን እንደተደመሰሱ እንደተረሸኑ ያለፈ ታሪክ ነው። የሚታወስ ነው። ምንም የማይረሳ ነው። ዘግናኝ የሆነ ግድያ ነው። እንደገና ደግሞ በገበያዎች ደግሞ የህዝብ ስንት ሺዎች ሰዎች በተሰበሰቡበት ገበያ በድሮን ያለቁት ወገኖቻችን ደግሞ ስፍር ቁጥር የላቸውም። እንደገና ከዚህ ሁሉ አልፎ ነገሩን መቼስ ተቆጥሮ የሚያልቅ አይደለም። ዘረፋው፣ ግድያው፣ እንደገና የሴቶቹ መደፈር ምናልባት ሪፖርት ያደረጉት ወደ ክሊኒክ እና ወደ ሆስፒታል እየመጡ ያስመዘገቡትን የወሰን እንደሆነ 120 ሺህ ሴቶች እንደተደፈሩ ተነግሯል። ይሄ እንግዲህ ሪፖርት ያደረጉትን ነው እንጂ በየገጠሩ በሌሎቹ አካባቢ የተፈጸመውን ሁሉ ተቆጥሮ አይደለም። እጅ ስፍር ቁጥር የላቸውም። የተደፈሩት ሴቶች እጅግ የሚያሳዝን እጅግ የሚዘገንን ነው። ንብረት አልቀረም። ማንኪያ ሹካ ሳይቀር፣ ሲኒ ሳይቀር፣ አሮጌ ካልሲ ሳይቀር ምን ቁጡ የሚችሉትን ያህል ይወስዱታል። ያልቻሉትን ያህል ደግሞ በእሳት ያቃጥሉታል። በወተራ የተቀመጠው እህል ደግሞ እንዲበቅል እና ሰው እንዳይጠቀምበት ውሃ እየጨመሩ ይሄዳሉ። እንደገና ደግሞ ዱቄትን ከአመድ ጋራ እየደባለቁ ሰው እንዳይጠቀምበት አበላሽተው ይሄዳሉ። ሌላው ደግሞ ዱቄቱን ከአፈር ጋራ እየጨመሩ ሰው እንዳይጠቀምበት እያደረጉ ሂደዋል። ያበላሹ ሂደዋል። ከብቶቹ ተነድተዋል፣ ተወስደዋል፣ ታርደዋል። በሬዎች ሁሉ አልቀዋል። የሚችሉትን ያህል አርደው ይበልተዋል። የቀረሁትን ወደ አጓጉዘዋቸዋል። አህዮች ሳይቀሩ ወደ አስመራ ተጉዘዋል። ስፍር ቁጥር የሌላቸው አህዮች፣ ስፍር ቁጥር የሌላቸው በሬዎች፣ ላሞች፣ ፍየሎች፣ በጎች ሁሉ ወደ አስመራ ተጉዘዋል። ይሄ ሁሉ እንግዲህ ሰፍሬ ቆጥሬ የሚጨርሰው አይደለም። ይሄ ጉዳይ ብዙ ነው፣ ጣጣው ብዙ ነው እና ክሊኒኮች፣ ሆስፒታሎች፣ ትምህርት ቤቶች፣ መድኃኒት ቤቶች በጠቅላላ እንዲያው ወድመዋል። ፋክተሪዎች ሁሉ ወድመዋል። የቀረ ነገር የለ በትግራይ ውስጥ። አሁን ደግሞ እንደገና ህፃናት በእናቶች እቅፍ ሆነው
ምግብ አጥተው ያለቀሱ እንደ ቅጠል ደርቀው በምግብ እጦት በእናቶቻቸው እቅፍ ሲሞቱ እናቶቻቸው ያለቀሱ ጡት እንዳያጠቧቸው እነሱ ራሳቸው በረሃብ ስለደረቁ ጡት ወተት የለም እንደዚሁ እየታየ ነው ያለው። የዓለም በጎ አድራጊዎች የሰጠው ምግብና መድኃኒት እንዳይገባ ተከልክሎ ይኸው ሰው እየረገፈ ይገኛል። በህመም የሚሞቱት፣ በረሃብ የሚሞቱት፣ በመድኃኒት እጦት የሚሞቱት ስፍር ቁጥር የላቸውም። እና ይሄ ሁሉ አይተናል ለምደነዋል። ይሄን ይባስ ብሎ እንግዲህ አሁን ደግሞ ወደ እሳት ከነ ህይወቱ ወደ እሳት መክተት ደግሞ ወደ እንደጨት እንደማገዶ እንጨት ወደ እሳት ከነ ህይወቱ አይኑ ያየ ህይወቱ ሳይልፍ እንዳለ ወደ እሳት መክተት ደግሞ እንግዲህ ይባስ ተብሎ ደግሞ ይሄን አይተናል ደግሞ። ወብነቱ መፈጠርን የሚያስጠላ ነው። ይሄ መፈጠርን የሚያስጠላ ለምን ተፈጠርን? አዎ እንግዲህ ትግሮችን ለማጥፋት ተብሎ ትግሮችን ለማውደም ከምድር ገጽ ለማጥፋት ተብሎ የተጀመረው ጦርነት አሁን በመላ ኢትዮጵያ ተስፋፍቶ በሁሉም በአብዛኛዎቹ በኢትዮጵያ ውስጥ ብዙ ሁከት እና በጥብጥ ረሃብ ችግር በአብዛኛው ኢትዮጵያ ክፍል እየደረሰ ነው ያለው። በኦሮሚያ፣ በቤንሻንጉል ጉሙዝ፣ በተለያዩ አካባቢዎች እየደረሰ ያለው ሁከት እና በጥብጥ እልቂት ብዙ ነው። በሁሉም እየደረሰ ነው ያለው አሁን አዳርሷል። ሁሉንም አዳርሷል አሁን። ይሄ ደግሞ የሚያሳዝን ነው። ይሄ ሊሆን የማይገባው ድርጊት ተፈጽሟል። በዓለም ታይቶ የማይታወቅ ደርሶ የማይታወቅ ጄኖሳይድ ወይም የህዝብ የዘር ማጥፋት እርምጃ ተወስዷል። ያ የታሰበው ነገር ሁሉ ሳይሳካ ስለቀረ ወጣት ከአምስት ዓመት በላይ የሆነውን ወንድ ልጅ ሁሉ ግደሉ ተብለናል እያሉ በአፋቸው እየመሰከሩ ህፃናቱን ከየመንደሩ መከላከያ የሌላቸው ጥይት ሳይተኩሱ ድንጋይ ሳይወረውሩ ወጣቶቹ እየተለቀሙ ወደ ገደል ተጥለዋል። በእሳትም ተቃጥለዋል። የውሃሊት እየታሰሩ ለምሳሌ በሑመራ ነዋሪዎቹ ሁሉ ሁለት እጃቸው ወደ ውሃሊት በኤሌክትሪክ ገመድ እየታሰረ በጥይት መተው ሲያበቁ ወደ ተከዚዬ ወደ ወንዝ ተጥለዋል። ስፍር ቁጥር የሌላቸው የሑመራ ነዋሪዎች አሁንም እያተደረገ ነው ያለው ይሄ ጉዳይ አላባራም።